واصطنعتك لنفسي اذهب أنت وأخوك بآياتي ولا تنيا في ذكري اذهبا إلى فرعون إنه طغى. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد عبار الله, فنواصل أيها الأخوة تدبرنا لكلام ربنا جل وعلا. وقد قال الله تعالى, كتاب أنزلناه إليك مبارك ليدبر آياته وليتذكر أولو الألباب. أصع النفوز ببشرى نبينا وحبيبنا محمد صلى الله عليه وسلم حيث قال, وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده. نسأل الله تعالى الكريم من فضله. يقول الله ربنا جل وعلا في سورة الطعام بعد أن أقول أعوذ بالله من الشيطان الرجيم, بسم الله الرحمن الرحيم, وألق ما في يمينك تلقف ما صنه إنما صنه كيد الساحر ولا يفلح الساحر حيث أتى. فألقي السحرة سجدا قالوا آمنا برب هارون وموسى رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ودي برنامجنا تكتاتوش واصطنعتك لنفسي لنفسي مرجع لي تسنيو برنامجنا زاري كفل أسرى ولتلي درسنا يموسى عليه السلام من تاريخ كصورة الطه يكأني النقين يلن لنجرس تكيت كاناتوش ناتو يكرون. الله سبحانه وتعالى بملك مرقر كل لا يردان كموسى عليه السلام من تاريخ بركات تتوهوشن كميك اسمو الله لا تنين ميادرقن. يقول الله عز وجل في سورة الطه مأراف هيا قطر سلسة زتن يلي, ما في يمينك تلقف ما صنعوا. إن كما يتعجن بفيت بالله في البروغرام لي متصاو سكونة يعني حلقة الماضي من ما ورتي نبرة يا موسى عليه السلام تارك سن ملكت. موسى عليه السلام دقيم تنيو شو كتسوى السبو وحالا دقيم تنيو شو بترو شاكشون إنا قملو شاكشون بمتقال إياك يعقربو نبر مجمبرا كمتقال عشو يفيت. منالو قالوا يا موسى إما أن تلقي وإما أن نكون أول من ألقى. إنيانا المجمبرا من نورورو ويس أنتن من تورورو بلو تأيقوت. يسيقزي موسى عليه السلام منالا بل ألقو هاي قوهد إن أنت ورورو مجمبرا لاتشو. فإذا هبالهم وعيسيهم يخيل إليه من سحرهم أنها تسعى. قد قمت أتشو يتنسى لموسى عليه السلام النزر بتروجنا قمدوج يمين كساكسو أباب مسلو تاييلا. نقلي بارلفو بروغرام سيلا دقمت أورتش أتشو نبر دقمت كفر عندهونا سورة بقرة مرافلو قطر متوهلتن قطر متوهلتن مسارة تارجي واتبع ما تتب الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر بيه. ባለፈው ፕሮግራም ይሄንን አያ አብራርቼላችሁ ነበር. ስለዚህ ድግምት ኮፍረ ነው. ሙሳ አለይሂ ሰላም በመታት መልኩ የተሰራውን ድግምት ሲያዩ እጅግ በጣም ደነገጡ. ፈአው ጀሰፊ ነፍሲሂ ኺፈተ ሙሳ. ሙሳ አለይሂ ሰላም እጅግ በጣም ደነገጡ. ይሄን ድንጋጤያቸውን ግን ሱብሃንአላህ ከሙሳ አለይሂ ሰላም ጠንካራነት እና ከእውነተኛ ሙእሚን የሚገለጽበት መንገድ አንዱ ምንድነው? ፍራቻ ውስጥ የሚያስገባቸው ነገር ላይ ሆነው ነገር ግን ፍራቻውን በዙሪያቸው ያሉት ጣላቶቻቸው ድግምተኞቹና የፈርዖን حزبوچ እንዲያቋ አልፈለጉም. ስለዚህ فاوجس في نفسه خيفه موسى. سبحان الله يا موسى عليه السلام فراچا تفطروا هاي فراچا مكنياتو ማንኛውም ሰው አባ በሚመለከተበት ጊዜ ደነግጣል. ጨለማ ውስጥ ሆነ ስም ቢጠራ ያስደነግጣል. ስለዚህ ተፈጥሮ አይሆኑ ፍራቻዎች ምንላቸው አለ. ማንንም ሰው ፊል ያደርገው ነብይ ቢሆን صالح ቢሆን مخلص بيهون انديو مؤمن بيهون مسلم بيهون اندزي انا سميت يسمنال تفطروهاوي سميت نونا يتسرانبت عندو سريت نو فريت فراچا لزن الله سوره طه سيجمرو طه ما انزلنا عليك القران لتشقى الا تذكره لمن يخشى. قران است يالو سله جهنم نا مسن غورچ تتتقاسوت اندتفرا نو لما الا تذكره لمن يخشى الله لمي فراسو نغا قطاب لمي سغاسو دسو مغسچاو نو يلال ايا. Fear is the necessary complement for happiness. ደስተኛ ለመሆን ራሱ
ፍራቻ እጅግ በጣም ወሳኝ ነገር ነው። የሰው ልጅ በህይወት ሲኖር የሚፈራው ነገር ሊኖረው ይገባል ነው። መልካም فاوجس في نفسه خيفه موسى لموسى عليه السلام فراچا እንኳን የተረዳው الله ነው። ምክንያቱም انه يعلم السر واخفى بلو الله سوره الطه راسه ስለዚህ الله ስውሩንም ድብቁንም የሚያቅ ስለሆነ الا يعلم من خلق وهو اللطيف الخبير ስለሆነ بموسى عليه السلام ልቦና ውስጥ የሚሰረሰው حساب الله ያውቃል። ስለዚህ فاوجس في نفسه خيفه موسى ሙሳ ብቻ ነው የነፍራቸውን የሚያቀው። ከዛ አላህ Subhanahu Wa Ta'ala ይሄን ፍራቻውን ለማስወገድ አላህ ምን አለው? ቁልና ላ ተኻፍ ቁልና ላ ተኻፍ አትፍራ አትስጋል ነዋል። ቁልና ላ ተኻፍ ኢንነከ አንተል አዕላ አንተ የበላዩ ሐሸናፊ አንተ ነህ። ምንም እንኳን በዙራ በ10 ሺህ የሚቆጠሩ ድግምተኞች ቢኖሩ፣ ምንም እንኳን የፊርዖን ወታደሮች ቢሰበሰቡ፣ ምንም እንኳን ትይቱን ለመከታተል የመጡት በሚሊዮን የሚቆጠሩ ሰዎች አብዛኞቹ የፊርዖን ቲፎዞ ቢመስሉም ኢንነከ አንተል አዕላ አንተ ብቻን የቆምክ ቢሆንም አንተ ግን የቆምከው ሀያልና ጥበበኛ ከሆነው والله على كل شيء قدير والله غالب على امري ولكن اكثر الناس لا يعلمون بيده ملكوت كل شيء ملكوت كل شيء بيقولوا نجر سلطان باجو بهونو كالله غارنا يالهونا بفصوم اتفرعوا تستوصوا اندونا موسى عليه السلام ترارون الله سيناغرو ولا فرعون زندا هير سيلو اني فرالوين بلو نبر مكنياتهم ممكن يفرط علينا او يطغى ምናልባት በእኛ ላይ ድንበር ያልፋል ብዬ እፈራለሁኛል። የዚህ ጊዜ አላህ ምንድነው ያለው? እኔ እናንተን በመርዳት ረገለ ከእናንተ ጋር ሆናለሁ። አስማዑ ወአራ እሰማለሁ መመለከታለሁ። ለእናንተ ያኒ አናል ቀሪብ ለእናንተ እኔ ቅርብ ነኝ እንደማለት ነው። ቅርብ ነኝ አብሽሮ ብሎ አላህ ልቦናቸውን አጽንቶ ልኳቸዋል። ስለዚህ ቁልና ላ ተኻፍ ኢንነከ አንተል አዕላ ምንም እንኳን ዛሬ በሐሰትና በእውነት መካከል በሚደረጉ ጦርነቶች በሐቅና በባጢል በሚደረጉ ጦርነቶች በነገራችን ላይ ሐቅና ባጢል የሰው ልጅ ከተፈጠረበት ከአደም አለይሂ ሰላም ጀምሮ እስከ የውመ ቂያማ የሚቀጥል ነው። ባጢልና ሐቅ ሁሌ እንደተፋለሙ ናቸው። ባጢል ምን ጊዜም ስትመለከተው ኃይሉ ትልቅ ይመስላል። ጥላው ግዙፍ ነው። ጥላው ግዙፍ ነው። እንደምትመለከቱት ሙሳ አለይሂ ሰላም ብቻውን ነው ያለው። በዛሂራ ዓለም ስንመለከተው ዛሂራውን ስናይ ሙሳ አለይሂ ሰላም ብቻውን ነው ያለው። ነገር ግን እነዛ በሽምቆጣሩ ድግምተኞች የሁሉ ገመዶችና በትሮችም ወደ እባብነት እንዲመሰሉ ሲያደርጉ ሙሳ አለይሂ ሰላም በውስጣቸው የሚያስቡት እኔ አንድ በትር ነው ያስኩት በትሯን ወደ እባብነት መቀየር ነው። ታራ እንዴት ነው ከነሱ ጋር ማች ማድረግ የምችለው መወዳደር የምችለው ብለው ነው የሚያስቡት። ነገር ግን እንደዛ አይደለም። ነገሩ እንደዛ አይደለም። فاوجس في نفسه خيفة موسى قلنا لا تخف انك انت الاعلى وَأَلْقِ مَا فِي يَمِينِكَ وَأَلْقِ مَا فِي يَمِينِكَ أَلْقَى يعني وَرْوَرَوْا مَالَتْنَا طالما ثروت مالت وَأَلْقِ مَا فِي يَمِينِكَ بَكَنْ يُجِيَاسْ كَوْنَّكَرْ وَرْوَرَوْا أَلَوَى اللَّهِ تَلْقَفْ مَا سَنَعُوا So beautiful word تَلْقَفْ مَا سَنَعُوا تَلْقَفْ يعني لقيفة باللغة العربية عند النقر بفتنة أرغو موسن لقيفة تبلي طرر ለቂፋ ተብሎ ይጠራል። አንዳንድ ጊዜ ህፃናቶች በጣም ስኪል አላቸው በዚህ ጉዳይ ላይ። ህፃናቶች የሆነ ነገር ሲመገቡ ምናምን በጣም የሚወዳት ነገር ከሆነ ባንዴ ላጥ ነው የሚያደርጓት እና ለቂፋ ተብሎ ይጠራል። አንዳንድ ጊዜ ውሻ አይተዋል የሆነ ነገር ስትወረውለለት ባንዴ ጊዜ አርጎ ነው የሚወስደው ባንዴ ጊዜ ለቂፋ ተብሎ ይጠራል። ስለዚህ ተልቀፍ ማ ሰነው እንግዲህ የሙሳ አለይሂ ሰላም ተአምር እና የነሱ ድግምት ልዩነቱ ቆም ብለን ማለት ይጠበቅብናል። ሙሳ አለይሂ ሰላም በትርን ወደ ህያው እባብነት ነው የቀየሩት። እንግዲህ ሱብሃንአላህ በሰው ልጅ ታሪክ ውስጥ እንደዚህ ትልቅ ተአምር አለ ብዬ አላምንም በግሌ። በጣም የሚገርም ትልቅ የሆነ ተአምር ነው። ምክንያቱም ህያው እንድ ነው ጉዑዝ የሆነን አካል በትርን ጉዑዝ የሆነን አካል እስትንፋስ ያለው ህይወት ያለው የሚንቀሳቀስ ላውም አ ማሲቭ ስኔክ ትልቅ የሆነ እባብ this is anya هذه سبحان الله هي معجزه عظيمه ميجرمنه በጣም ሚደንቅ ነው። በጣም ሚደንቅ ነው። እውነተኛ ህያው የሆነ እባብ በትር ወደ ህያውነት ወደ ህያው እባብነት ይቀየር። تلقف ما صنعوا اذا ما صنعوا የሚለው ቃል ما صنعوا whatever they manufactured ማለት ነው። እንዲብየል ተርጉመው ማለኛ ማሰነዑ ማለት ረጅም ጊዜ ወስደው የተለማመዱበት ነገር ማለት ነው። ረጅም ጊዜ ማሰነዑ የሚለው ቃል ተልቀፍ ማሰነዑ የሚለው ማሰነዑ ግልጽ ነው። እባቦቹ ነው እባብ የሚመስሉት ነገሮች ነው ገመዶችና በትሮች ነው አይደለ?
ማሰናው ማለት ረጅም ጊዜ ወስደው ነገሩን እንደተለማመዱት ነው የሚያሳየው። ረጅም ጊዜ ወስደው ነገሩን እንደተለማመዱት ነው የሚያሳየው። እንዴት በሉ? እነዚህ ድግምተኞች ብቃት ያላቸው ድግምተኞች ናቸው። ብቃት ያላቸው ድግምተኞች ናቸው። ስለ ድግምተኞቹ በኋላ መላችሁ ነገር ይኖረኛል። ብቃት ያላቸው ድግምተኞች ናቸው። እንዴት? በሚሊዮን የሚቆጠሩ ሰዎች ላይ፣ በመቶ ሺህ የሚቆጠሩ ሰዎች አይናቸው ላይ ድግምት ማድረግ ችለዋል። አይናቸው ላይ መስሎ የመጣ ግን ያልሆነ ነገር መታተሩ ይጠራል ብዬ ባለፈው ገልጫለሁ አይደል? ገመዶቹና እኮ በትሮቹ በትርና ገመድ ናቸው፣ ሌላ ነገር እኮ አይደለም። ነገር ግን ሰዎቹ ሲያዩዋቸው የሚንቀሳቀሱ እባብ እስኪመስል ድረስ ለሙሳ አለይሂ ሰላም ለራሱ የሚንቀሳቀሱ እባብ እስኪመስለው ድረስ አላህ ብላለ። በጣም ረጅም ጊዜ ወስደው ነው ይህንን ስራ የሰሩት። በጣም ረጅም ጊዜ ወስደው ነው ይህን ስራ የሰሩት። ስለዚህም ተልቀፍ ማ ሰነዑ ተልቀፍ ማ ሰነው የሰሯትን በሙሉ እዛ ወደ እባብነት በምትሃት የቀየሩትን ነገር በሙሉ ተልቀፍ፣ ሁሉንም አንድ ባንድ ለቅማ ነው የምትበላቸው። ኢነማ ሰነዑ ከይዱ ሳሂር። አሁንም ይኸው ኢነማ ሰነዑ አለ አላህ። ምንም እንኳን እነዚህ ሰዎች ድግምተኞች ቢሆኑም ግን ድግምተኞቹ ሙሳን ለመጣል በኃይለኛው ተዘጋጅተው እንደመጡ ነው የሚያሳየን። ስለዚህ ምን አለ አላህ? ኢነማ ሰነዑ ከይዱ ሳሂር። ያ ሁሉ ጊዜ ጉልበት ኃይላቸውን ፈጅተው ያዘጋጁት ነገር ኢነማ ሰነዑ ከይዱ ሳሂር፣ የድግምት ሴራ እንጂ ሌላ አይደለም ማለት። ከይዱ ሳሂር ና ከይዱ ሳሂር ኢነማ ሰነዑ ከይዱ ሳሂር፣ ከይዱ ሳሂር ነው። ወላ የፍሊሁ ሳሂሩ ሐይሱ አታ። ሱብሓነላህ። እንግዲህ ድግምተኛ በዱንያም በአኼራም ምንም ቢሆን ስኬታማ አይሆንም አለ አላህ። እንግዲህ ድግምት በጣም አስከፊ ነገር ነው። አላህ ከድግምት ይጠብቀን። በጣም አስከፊ ነገርና በጣም ቆሻሻ ነገር ነው። በጣም ቆሻሻ ነገር ነው። ድግምት ኩፍር ነው፣ ክህደት ነው። ደግሜ ደጋግሜ እንደገለጽኩትኝ አላህ ምን አለ? ወላ ዩፍሊሁ ሳሂሩ ሐይሱ አታ፣ በፍጹም ደጋሚዎች ስኬታማ አይሆንም። ይህንን በሚመለከቱበት ጊዜ አብዛኛው በሚሊዮን የሚቆጠሩ ያለው ሰው ወይም በመቶ ሺህ የሚቆጠሩ ያለው ሰው፣ በነገራችን ለትክክለኛ ቁጥራቸው ስለማይታወቅ ነው በመቶ ሺህ እና በሚሊዮን የምለው፣ አንድ ሚሊዮን ሊሆኑ ይችላሉ ብለን እናስብ። ያ ሁሉ ህዝብ ላይ አይናቸው ላይ ማስመሰልን ምትሃት ማድረግ ችለዋል። እነዚህ ድግምተኞች ድንቅ የሆኑ ድግምተኞች ናቸው ማለት ነው። በስራቸው ረገድ ላይ ጥሩ አብዛኛው ህዝብ ትዕይንቱን በሚመለከትበት ጊዜ የሚያስበው ምንድን ነው? እነዚህ ድግምተኞቹ ሰሐሩና ዓሊም ናቸው፣ በሺህ የሚቆጠሩ ገመዶችና በትሮችን በመጣል ወደ እባብነት ቀየሩ። ሙሳ ደግሞ አንድ በትር ይዞ መጣ ዓለይሂ ሰላም። ያንን በትር በሚጠለው ጊዜ እሱም ወደ እባብነት ቀየረው። ከዛም የእሱ እባብ የእነሱን እባብ በሙሉ ተልቀፍ ማ ሰነኡ በሙሉ የነበሩትን በዙሪያ የነበሩትን ድግምተኞቹ የሰሩትን እባብ በሙሉ በላት። ስለዚህ የሙሳ ድግምት ከነሱ ድግምት የበለጠ ነው ብለው ነው የሚያልፉት ሰዎቹ። የሆኑ ግሩፖች ብቻ ሲቀሩ፣ አንድ ቡድን ግን ይህንን እይታ በዚህ መልኩ አይደለም የሚያዩ። እሱም እነማን ናቸው? ድግምተኞቹ ናቸው። ድግምተኞቹ ይህን ክስተት ሲያዩ እነሱ እየሰሩ ያሉት ድግምት መሆኑን ያውቃሉ። ድግምት ደረጃው ሊሚቱ እስከ ምን እንደሆነ ያውቃሉ። ድግምት መሄድ የሚችለው እስከ ምን ድረስ ነው የሚለውን ነገር ያውቃሉ እነሱ። ለምሳሌ አንድ ሳይንቲስት ሳይንስ ምን ደረጃ ሊደርስ እንደሚችል ያውቃል። ሳይንስ ያለበት ደረጃ ምን ድረስ እንደሆነ ያውቃል። አንድ ሰው ከምናውቀው የሳይንስ እውነታ ለየት ያለ ነገር ይዞ ቢመጣ ሳይንቲስቱ ቆም ብሎ ነው የሚያስብበት። ይሄ ነገር እንዴት ነው ነገሩ ብሎ ያስባል። ተራው ህዝብስ ብዙም ቦታ የለውም፣ ድንቅ ቦታ የለውም። ለምን? ምክንያቱም ሁሉም ሰው ሳይንቲስት አይደለም፣ ስለ ጉዳዩ እውቀት የለው። ሳይንቲስቱ ግን በጣም ከልብ ነው የሚያስተውለው። ይህንን ነገር በደንብ ነው የሚያስተውለው። ለምን? እንዴት ይሄ ነገር ሊፈጠር ይችላል? ሳይንስ ሊደርስ የሚችለው ሊሚት እስከዚህ ደረጃ ነው ብሎ ያስባል። ልክ እንደዛው ደጋሚዎቹ በትር ወደ ህያው እባብነት ሊቀየር እንደማይችል ያውቃሉ፣ በድግምት ምክንያት። ምክንያቱም ድግምት መለኮታዊ አይደለም። ወንድሞች ልብ በሉ። አንዳንድ ጊዜ ሰዎች በጣም ድግምትን ይፈራሉ። በጣም ድግምትን እንደ የመለኮታዊ ቁራሽ ኃይል እንዳለው አድርገው ያስባሉ። የተሳሳተ ነው፣ የተሳሳተ ነው። ከኛ ዓለም ከምንኖርበት ዓለም ከሰዎች ዓለም በእርግጥ ሱፐርናቹራል ሊሆን ይችላል። ለእኛ ሱፐርናቹራል ነው። ምን ማለት ነው ሱፐርናቹራል ነው ማለት? ለምሳሌ አንድ ሰው በባህር ላይ ሲሄድ ብትራመደው፣ በባህር ላይ ሲራመድ ብታየው ልትገረም ትችላለህ። ለምን? በእኛ በሰው ዓለም የማይቻል ነገር ነው።
በጅኖች ዓለም በባህር ላይ አይደለም በባህር ውስጥ የሚያጣላ ነገር ነው ቀላል ነገር ነው። ለምሳሌ አንተ መኪና የነዳ የሚል ሰውን አይተህ በጣም ዴ መኪና ይነዳል ምናምን ትገረማለህ እንዴ? አትገረም። ምክንያቱም የሰው ልጅ መኪና መንዳት ጀስት ምንንቀሳቀስበት ነገር ነው፣ ሌላ ነገር የለውም። መኪና መንዳት መቻል እንደ ከሰማይ የወረደ ታምር አድርጋ አታየውም። ለጅኖችም ዓለም ልክ እንደዛው ነው። ለጅኖችም ዓለም አንድ ነገር ሲያደርጉ እኛ ነው የምንገረመው፣ እኛ ነው የምንደነቀው። ለምን? በእኛ ዓለም ሱፐር ናቹራል ነው፣ በእነሱ ዓለም ግን ኖርማል ነው። ስለዚህ ድግምት መለኮታዊ የሆነ ቁራሽ የለውም። መለኮታዊ ቁራሽ እንደሌለው ድግምተኞቹ ስለሚያውቁ ድግምት እስከ ምን ደረጃ መድረስ እንደሚችል ያውቃሉ። በፍጹም በትር ወደ ሕያው እባብነት ተቀይሮ ገመዶቹና በትሮቹን አይበላቸውም። ለምን? እነሱ ያውቃሉ፣ በትሮቹና ገመዶቹ የእነሱ ወደ እባብነት አልተቀየረም። ዩሐየሉ ኢለይህ ሚን ሲህሪህም አነሃ ተስዓ፣ ከድግምታቸው ምትሃት አደረጉበት ነው የሚለው። መስሎ የመጣ ግን ያልሆነ ነገር ነው። አየህ፣ ስለዚህ እነሱ ያውቃሉ ድግምተኞቹ። ወዲያውኑ እጅግ በጣም የደነገጡት ፈውልቅየ ሰዓራቱ ሱጀዳ ቃሉ አመና ቢረቢ ሃሮነ ወሙሳ ፈውልቅየ ሰዓራ። እንዱ አረበኛው ይገርማ። ፈውልቅየ ሰዓራ ምን ብያቸዋሉ? ፈውልቅየ ማለት መወርወር ማለት ነው። ራሳቸውን መቆጣጠር አቅቷቸው ያዩት ድግምት ምንድን ነው? ያዩት ታምር፣ ይቅርታ፣ ያዩት ታምር ራሳቸውና ስሜታቸውን መቆጣጠር አቅቶት ፈውልቅየ ሰዓራቱ ሱጀዳ፣ የነበሩት 10,000 ወዲያውኑ ስጁድ ወረዱ፣ ወዲያውኑ ስግደት አደረጉ። ቃሉ እንዲህ አሉ፣ ሱረቱ ጣሃ ላይ አመና ቢረቢ ሃሮን፣ በሃሮን ጌታ አምነናል፣ ወሙሳ በሙሳም ጌታ አሉ። ሱብሓነላህ፣ ሱብሓነላህ። ያኒ ለማ ጃአል ሐቅ እውነት በሚመጣ ጊዜ ያኔ ስተስለሙ ሊልሐቅ ለእውነት እጃቸውን ሰጡ። ሃኡላይል ሰሓሩን እንደዛ አይነት ደጋሚዎች በእውነት በጣም በጣም የሚደነቁ ናቸው እነዚህ ሰዎች። ለማ ጃአል ሐቅ በቃ ኢንስተንቲኒስሊ ወዲያውኑ ነው በቃ እጃቸውን የሰጡ። ፈውልቅየ ሰሓራቱ ሱጀዳ ቃሉ አመና ቢሃሮን ቢረቢ ሃሮን ሊማዛ ቃሉ ናሕኑ አመና ቢረቢ ሃሮን ለምንድን ነው በሃሮን ጌታ ምንን አለ? ለምን በሙሳ አለ? ለአንነው ሙሳ ነው ተልቀፍ ማ ሰነኡ የተባለው ፈአልቂ ማ ፊ የሚኒክ የተባለው ሙሳ ተልቀፍ ማ ሰነኡ እነማ ሰነኡ ከይዱ ሳሒር ወላ ዩፍሊሁ ሳሒሩ ሐይሱ አታ። ሙሳ ነው ይህን ያደረገው። ግን ለምንድን ነው እነሱ በሃሮን? ምክንያቱም ፊርዖን ሃሮንን ሊሰማው ፈቃደኛ እንዳልነበረ ያውቃሉ። ሃሮን በዚህ የእስልምና ተልእኮ የማድረስ ላይ ድርሻ እንደሌለው እንደ ተራ እንደ ባሪያ አድርጎ እንደቆጠረው አምነዋሉ፣ ያውቃሉ ይሄንን። ስለዚህ ፊርዖንን ለማበሳጨት ቃሉ አመና ቢረቢ ሃሮን፣ በሃሮን ጌታ እናምናለናል፣ እንዲሁም በሙሳ ጌታ እናምናል። ሱረቱ ሹዓራ ላይ ደግሞ ሌላ ነው፣ ሙሳ ወሃሮን ይቀየራል። ሙሳ ወሃሮን ሱብሃነላህ፣ ሱብሃነላህ። ስለዚህ እነሱ እውነት መሆኑን ሙዕጂዛ መሆኑን ያኔ ሙሳ ዓለይሂ ሰላም ከጌታው ዘንድ የመጣ ከጌታ ዘንድ የሆነ ተአምር መሆኑን ተረድተዋል። ፈውልቅየ ሰሓራቱ ሱጀዳ ቃሉ አመና ቢረቢ ሃሮነ ወሙሳ። የዚህ ጊዜ ግራ ገባቸው ህዝቡ። የሚከሰተው ነገር ምንድን ነው? 10,000 ድግምተኞቹ የሁሉ ሺያ ድግምተኞቹ ሲሰግዱ ለጌታ ለአላህና በሃሮንና በሙሳ ጌታ አምነናል ሲሉ ህዝቡ ግራ ነው የገባው። ፊርዖንም ግራ ነው የገባው። ምን እየተከሰተ ነው ያለው? ቃለ እንዲህ አለ ወዲያውኑ፣ አመንቱ ለሁ ቀብለ አን አዘነ ለኩም። ዲድ ዩ ብሊቭ ቱ ሂም ቢፎር አይ ጊቭ ዩ ዘ ፐርሚሽን። እኔ ሳልፈቅድላችሁ አመናችሁለትን አለ። እኔ ሳልፈቅድ በእሱ አመናችሁን? ቃለ አመንቱም ለሁ ቀብለ አን አዘነ ለኩም። አሃ ኢነሁ ለከቢሩኩም አለዚ አለመኩም ሲህር። አሁን ነው የገባኝ፣ የተገለጠልኝ አሁን ነው። ለካ የእናንተ ዋነኛው የድግምት አሊማችሁ ዑለማችሁ የምትማሩት ለካ ሙሳ ጋ ነው። ባለፈው ፕሮግራም አይታችሁ ታስታውሳላችሁ፣ ምን ሲል ነበር? ቃለ አጅብተና ሊቱኽሪጀና ሚን አርዲና ቢሲሕሪከ ያ ሙሳ። አሁን ደግሞ እዚህ ጭራሽ የድግምተኞቹ መምህር ነው ብሎ እርፈ ሚገርም ነው ወጣ። ቃለ አመንቱም ለሁ ቀብለ አን አዘነ ለኩም ኢነሁ ለከቢሩኩም አለዚ አለመኩም ሲህር።
ከአምባገነን መንግስት ምን ተጠበቃል? የአምባገነን ባህሪያቸው ይሄ ነው። አንደኛ ያሉነ ስም ይለጥፉላል ታፔላ እሷል ሰራ ካለስ ይቀጥሉና ፈለኡቀጥዕና አይዲያኩም ወአርጁለኩም ሚን ኺላፍ ወለኡሰሊበንኩም ፊ ጁዙዒ ነኽላ ولتعلمن أينا أشد عذابا وأبقى أين دينو فرعون بك من هذا فلو قطعن أيديكم وأرجلكم الجنة قراتشون أفراركي قرطوها اللون كنج قراءجر قراءج كنج قراركي أفراركي قرطاتشوها اللون ولو سنبنكم أساكلاتشوها اللون مسكال بانغت اندازي عندل طرار اللون مسكال مالات بتككل اندازي إجاتشون እግራቸውን አድርገን ያን አውል ኔልዩ ማለት ነው። ምን ነው ኔል? እንደው ባባሪኛ ኔል በምን ሚስማር በሚስማር በሚስማር አውል ኔልዩ በሚስማር በስቼ ነው እናንተን እንሰቀላችኋል። አውል ኔልዩ በሚስማር ቴንክ ዩ ሀቢቢ ሹክራን አንዳንዴ ካላስ ይጠፋ እርዳታም አለዚ በሚስማር ደና አድርገን ነው በእንጨት ላይ የምሰቅላቸው في جزوع النخلة ولتعلمن كذا ولات ያላቸው أينا أشد عذابا وأبقى ማናችን እንደሆነን በቀጣት ኃይለ ብርቱ እናም ደግሞ ስልጣኑ ዘላለማዊ ሆኖ ነክሶ የሚቆየው የማን እንደሆነ እናያለን። እስተያለ እንግዲህ ተመልከት ያንባ ገነኖች መሪ ባህሪያቸው ይሄ ታፔል ላይ ሰጧል የሌለ ስም ይሰጧል አሸባሪ ነው ይሏል አጥባቂ ነው ይሏል ጽንፈኛ ነው ይሏል ድግምተኛ ነው ይላሉ። በምን በፈርዖን ዘመን ያ ደግሞ ሳይሳካ ሲቀር ያስፈራሩሃል ትገደላለህ። ከዚያ ደግሞ ሳይሆን ሲቀር አንተ ጠፊ ነህ እኛ ነው ምን ኖረው ይሉሃል። ስለዚህ ወሊተዕለሙና አዩና አሽዱ አዛብን አየ አምባገነን መሪ ሆነስ ምንድነው የሚያምነው? በጡንቻው ነው በጉልበቱ ነው በመነካከር አይደለም ዲፕሎማሲያዊ በሆነ መንገድ አይደለም ችግርን የሚፈታው በጉልበቱ ነው የሚፈታው። ወሊተዕለሙና አዩና አሽዱ አዛብ وابقى قالوا انديالو لن نكثرك على ما جاءنا من البينات والذي فطرنا كزي بوحالما كجيتاچن زندا بمطالن تامر انت اللي ناسفلط انچلم بقان بقان فرعون تمونيتنا لسكزاري كجيتاچن زند اونت متوال تامر متولنال يجيتاچنن تامر تقبلوا لجيتا سلمنال سلازيم انت كجيتا كمطالن በይናት ይበለጠ ያንተን ነገር ልናስፈልጥና አንተን ይበላ ያድርገን ልንመርጣ አንችልም። ፈቅዲማ ሰቅላቸዋለሁ ቀኝ እጅ ግራጅ ቀኝ እግር አርጌ ፈራርቄ ነው መቆርጣችሁ። ወለኡሰሊበንኩም ፊ ጁዙዒ ነኽላ ወሊተዕለሙነ አዩና ሸዱ አዛበ ወአብቃ ላልክም እንደዛ ብላል አይደል? ገላቸዋለሁ ሰቅላቸዋለሁ ቆረርጣቸዋለሁ ብላ አይደል? ፈቅዲማ ጎ ኤን ዶ ኢት ሄደና አድርገዋሉ። ፈቅዲማ የፈለግከውን ነገር ወሰን። ፈቅዲማ አንተ ቃድ የፈለግከውን ነገር መወሰን ትችላለህ። ኢነማ ተቅዲ ሃዚህ ልሀያት ዱኒያ አንተ ምንም ዋትኤቨር ካይንድ ኦፍ ቨርዲክት ዳት ዩ ገና ቴክ ዩ ገና ቴክ አ ቨርዲክት ኦፍ ዲስ ወርልድ ምንም አይነት ውሳኔ ብትወስን የምትወስነው እዚህ ምድር ላይ ነው። ልታስረን ትችላለህ። ቶርች ልታደርገን ትችላለህ። ብሩትሊ ልትገለን ትችላለህ። ከዚህ የዘለለ ነገር ምንም ማድረግ አትችልም። ከዚህ ዘለለ ነገር የምታደርገው ነገር የለም። ስለዚህ ፈቅዲማ አንተ ቃድ የምትፈልገውን ነገር መወሰን ትችላለህ። ኢነማ ተቅዲ ሃዚህ ልሀያት ዱኒያ አንተ የምትወስነው ይህችን ዓለም ዱኒያን ላይ ያለ ነገር ብቻ ነው። እና እኛ በነገራችን ላይ አመና ቢረቢና በጌታችን አምነናል። እንግዲህ አና ረብኩሙል አዕላ የሚል ነው ፊርዖን እንዴት አንጀቱ እንደሚያቃጥሉት ተመልከት። ባይ ዘ ወይ ይህንን ሲናገሩ አንድ ሰው ነው የሚናገረው ብላችሁ እንዳታስቡ እሺ። በፍጹም አንድ ሰው ሊናገር አይችልም። ምክንያቱም ወታደሮች የቱ ነው የትሄዱ ነው አንድ ሰው የሁሉ ሁጥባ የሚያደርገው ኖ። እሱ ሲናገር አንደኛው ድግምተኛ ሲናገር ወታደር ይመጣና ግራፕ ያደርገዋል ይወስደዋል፣ እሱን ያስራል። ከዛ ሌላኛው መናገር ይጀምራል፣ እሱን ወስደው ደግሞ ያስራሉ። ከዛ ሌላኛው ይናገራል። ምክንያቱም ቁጥራቸው በሺ የሚቆጠር ድግምተኞች ነው የመጡት። ማንን ይያዙ? ግን ስብሓንላ የነገሩን ሁሉ ትዕይንት ክስተቱን የሚያውቅ አላህ ሁላሁ ማዕኩም አይነማ ኩንቱም በእውቀቱ ሁሉ ቦታ ላይ ያለ ጌታ በእውቀቱ ሁሉንም ያካበበ አምላክ አላህ ነገሩን ሪካርድ ያደርጋል። አላህ ሁሉን ነገር ያያል። ከዛ ለኛ በታሪክ መልኩ ቁርአን ውስጥ ያመጣ እንደ ነገር ነው። ስለዚህ ምን አለ
ምናሉ ኢና አመና ቢረቢና እኛ በጌታችን አመናል ሊያግፊር ለና ኸጣያና ጌታችን ወንጀላችንን ያጥብልን ዘንዳ ወማ አክራህተና አለይሂ ሚነ ሰህ እንዲሁም ደግሞ በድግምት ካስገደድከናል አየ ተገደው የሚመጡ ድግምተኞች አሉ ማለት እኛ አንፈልግም የነገር ይቅርብን እንኳን ብለው ተገደው የመጡ ደጋሚዎችም አሉ ስለዚህ ያስገደድከንም ነገር ቢሆን ስለዚህ ያስገደድከንም በድግምትም ላይ ቢሆን ከዚህ በፊት የሰራነውን ወንጀላችንን በሙሉ ጌታችን ይምረን ዘንዳ ተስፋ እናረጋለን ኢና አመና ቢረቢና ليغفر لنا خطايانا وما اكرهتنا عليه من السحر والله خير وابقى هيا والله خير وابقى الله زندا يالله يتشاله نغرنا انيا دنيا لناطا انشلالن انت لتغلن تشلال اينن حياتاتنا لتنطقو تشلال بالله فقط سلطانو الله لتنطقو تشلال نغرغن والله خير لن الله زغدل النغر يتشاله نو وابقى دمو زلاله ماينا قدم ايونا شدو عذابا وابقى بلو نبا يستي بقطات حيله برتو مان اندونه انا يالن زاري دمو زلاله ما يكونو ميقويوس مان اندونه انا يالن برو نبر على فرعون الناس بيروت تبرك لسمكم يسطوت والله خير وابقى الله يالو نغر يتشاله نو كان ليو دمو الله زند يالو كله زلاله ما ميقوي نغر سبحان الله እኔ በጣም የሙሳ አለይሂ ሰላም ዘመን ላይ የነበሩ ድግምተኞች አድናቂያቸው ነኝ አድናቂ በጣም ነው ማደንቃቸው እንዴት ለምንድን ነው ማደንቃቸው ስለነሱ ምርጥ ምርጥ ኳሊቲ ቢያንስ 7 ኳሊቲዎች አሏቸው ምርጥ ስብዕና 7 አላቸው ኢንሻአላህ በሚቀጥለው ፕሮግራም የነሱን ምርጥ የሆነውን ባህሪያቸውን ይጀላችሁ ቀርባለሁ የፊርዖን አስቀያሚ የሆኑ ባህሪያቶች አሉ እነዛን ባህሪያቶችን አመጣለሁኝ በሚቀጥለው ፕሮግራም ከዛም በኋላ ኢንሻአላህ ሱብሃነ ወተዓላ የነዚህ ድግምተኞች መጨረሻቸው ምን እንደሚሆን እንመለከታለን ከሙሳ አለይሂ ሰላም ታሪክ ጥበብን ከሚቀስሙ ሁላችንንም አላህ ያድርገን بارك الله لي ولكم في القرآن الحكيم ونفعني وإياكم بآياتي والذكر الحكيم سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته